በትግራይ ክልል የተካሄደ የሚገኘው የህግ ማስከበር ዘመቻ አስመልክቶ የተሳካይ ዲፕሎማሲ ስራዎች መሰራታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቀዋል። በትግራይ ክልል የተጎዱ መሰረተ ልማቶችን በመጠገን ትምህርት ለማስጀመር 50 ሚሊዮን ብር በጀት መያዙን የትምህርት ሚኒስቴር አስታውቋል። ተመራጩ የአሜሪካ ፕሬዝዳንት ጆ ባይደን ሁሉም አሜሪካዊ ለመቶ ቀናት ያፍና ፍንጫ መሸፈኛ ጭንብል እንዲያደርጉ ሊጠይቁ ነው። ሰላም ጤና ይስጥልኝ ተመልካቾቻችን፣ የፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱ ዜና ፕራይም ዘን ቀርበናል። በዕለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የአየር ትንቢያና የቢዝነስ ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን። ዜናውን እየመራሁ ዘላለም መሉ ከመላይ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አደርጋለሁ። ፕሬዝዳንት ሳህለወርቅ ዘውዴ የብሔራዊ ጀግኖችና የህፃናት አምባ የቦርድ የበላይ ጠባቂ እንዲሆኑ ከቦርድ አባላቱ የቀረበላቸውን ጥያቄ ተቀበሉ። የማህበሩ ዓላማ የተቀደሰና በጣም አስፈላጊ መበረታታት ያለበት መሆኑን የገለጹት ፕሬዝዳንት ሳህለወርቅ ዘውዴ ጀግኖቻችንን መንከባከብ የማህበረሰብ ግዴታ ነው በማለት የበላይ ጠባቂነት ጥያቄውን ተቀብለዋል። ፕሬዝዳንት ሳህለወርቅ ዘውዴ የብሔራዊ ጀግኖችና የህፃናት አምባን የቦርድ አባላት በጽፈት ቤታቸው ተቀብለው አነጋግረዋል። የቦርድ አባላት ማህበሩ የተጎዱ ጀግኖችና ቤተሰቦችን ለመርዳትና ለመንከባከብ የተቋቋመ መሆኑንም ገልጸዋል። ከኤቢሲ ነው ዘገባውን ያገኘነው። በትግራይ ክልል እየተካሄደ የሚገኘው የህግ የማስከበር ዘመቻ አስመልክቶ የተሳካ የዲፕሎማሲ ስራዎች መሰራታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቀዋል። አምባሳደሩ በዛሬው ዕለት በሰጡት ጋዜጣዊ መግለጫ በትግራይ ክልል እየተካሄደ ባለው ህግ የማስከበር ዘመቻ ጋር ተያይዞ ሚኒስቴር መስሪያ ቤቱ ጉዳዩ ለሚመለከታቸው አካላት በዲፕሎማቲክ ጉዞዎች፣ በስልክ ውይይቶችና በሚዲያ በኩል የማብራራት ስራ መሰራቱን ተናግረዋል። የህዳሴውን ግድብ በተመለከተ መስሪያ ቤቱ ለማከናወን ያቀደውን ዌቢናሮችን በተሳካ ሁኔታ ማጠናቀቁንም ገልጸዋል። በኳታርና በሩዋንዳ ለግድቡ በተካሄደ የገቢ ማሰባሰቢያ ዘመቻ በቦንድ ግዥና በስጦታ ከ2 ሚሊዮን ብር በላይ ተገኝቷል ነው ያሉት። በኢኮኖሚና ዜጋ ተኮር ዲፕሎማሲም መስሪያ ቤቱ የተሳካ ስራ መስራቱን ማስታወቃቸውን ከሚኒስትር መስሪያ ቤቱ ያገኘነው መረጃ ያመለክታል። የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ከተባበሩ መንግስታት ሰብአዊ ድርጅት ድጋፍ ኃላፊዎች ጋር ተወያዩ። በተባበሩ መንግስታት ዋና መስሪያ ቤት የሰብአዊ ድጋፍ ዳይሬክተር ሬና ገላኒ በተባበሩ መንግስታት አስተባባሪና የሰብአዊ ድጋፍ የኢትዮጵያ ጽህፈት ቤት ኃላፊ ዶክተር ካትሪን ሶዚ እንዲሁም የተባበሩ መንግስታት የሰብአዊ ድጋፍ የኢትዮጵያ ጽህፈት ቤት ኃላፊ በውይይቱ ተካፍለዋል። ሚኒስትሯ በሰሜን ኢትዮጵያ በተካሄደው የህግ የማስከበር ሂደት እንዲሁም ከወታደራዊ ህግ የማስከበር ሂደት ቀድሞ ሰላምን በሰለጠነ መልኩ በውይይት ለማምጣት ስለተካሄደው ረጅም ርቀት ሰፊ ገለጻም አድርገዋል። በሰላም ማስከበር ሂደቱም ንጹሐን እንዳይጎዱ፣ መሰረተ ልማት እንዳይፈርስ ከፍተኛ የሆነ ጥንቃቄ የተሞላበት ኦፕሬሽን እንደተካሄደም አስረድተዋል። ሬና ገላኒ በበኩላቸው ስለተደረገላቸው ገለጻ አመስግነው በኢትዮጵያ መንግስት ንጹሐን ዜጎች ላይ የሚደርሰውን አደጋ ለመቀነስ የተደረገውን ጥረትም አድንቀዋል። የተባበሩ መንግስታት ድርጅት እንደ ሁልጊዜውም ሰብአዊና ሌሎች አስፈላጊ የሆኑ ድጋፎችን ከመንግስት ጋር በገባው የሁለትዮሽ ስምምነት መሰረት አጠናክሮ እንደሚቀጥል ማረጋገጣቸውን ከሰላም ሚኒስቴር ያገኘነው መረጃ ያመለክታል። በትግራይ ክልል የተጎዱ መሰረተ ልማቶችን በመጠገን ትምህርት ለማስጀመር 50 ሚሊዮን ብር በጀት መያዙን የትምህርት ሚኒስቴር አስታውቋል። በአማራ ክልል አጎራባች አካባቢዎች በህግ ማስከበር ሂደቱ የተጎዱ ትምህርት ቤቶችን በመጠገን ወደ ስራ ለማስገባትም እየተሰራ መሆኑም ተገልጿል። ለትግራይ ክልልም ከ700,000 በላይ የአፍና አፍንጫ መሸፈኛ ጭንብል መዘጋጀቱንም ሚኒስቴሩ ጠቁሟል። በተያያዘ የ8ኛ ክፍል ክልላዊ ፈተና በሁሉም ክልሎች እስከ ታህሳስ 30 2013 ዓ.ም ሰጥቶ እንደሚጠናቀቅ ትምህርት ሚኒስቴር አስታውቋል። የክልል ትምህርት ቢሮዎች ከሚመለከታቸው አካላት ጋር በመወያየትና አስፈላጊውን ዝግጅት በማድረግ ፈተናውን በተያዘለት የጊዜ ገደብ ለመስራት የራሳቸውን የጊዜ ሰሌዳ እያወጡ እንደሆነም ተገልጿል። በዚህ መሰረት የሐረሪ ክልል ከታህሳስ 7 እስከ 9፣ አማራ ክልል ከታህሳስ 12 እስከ 14 ፈተናውን ለመስጠት መዘጋጀታቸውን ትምህርት ሚኒስቴር በማህበራዊ ትስስር ገጹ ያወጣው መረጃ ያሳያል። ሌሎች ክልሎችም በቀጣይ ቀናት ፈተናው የሚሰጥበትን ቀን ይፋ እንደሚያደርጉም ይጠበቃል።
በአዲስ አበባ ከተማ የ8ኛ ክፍል ክልላዊ ፈተና ከትናንት ጀምሮ መሰጠት መጀመሩ ይታወሳል። መረጃው የትምህርት ሚኒስቴር ነው። የቴክኒክና ሙያ ትምህርትና ስልጠና ተቋማት የሚመሩበት አዲስ የፖሊሲና ስትራቴጂ ሰነድ ይፋ ሆነ። የሳይንስና ከፍተኛ ትምህርት ሚኒስቴር ተቋማቱ የሚመሩበትን አዲስ የፖሊሲና ስትራቴጂ ሰነድ ለባለድርሻ አካላት ይፋ አድርጓል። በሀገሪቱ በመንግስትና በግል ዘርፍ 1600 የዘርፉ ተቋማት ቢኖሩም የጠራ ፖሊሲና ስትራቴጂ ባለመኖሩ የሚጠበቅባቸውን አስተዋጽኦ እንዳላበረከቱም ተመላክቷል። የዘርፉን ችግር በዘላቂነት ለመፍታት ተቋማቱ ለሀገር ኢኮኖሚ ግንባታ ማበረከት ያለባቸውን አስተዋጽኦ ወደ ላቀ ደረጃ ለማድረስ የፖሊሲ ትግበራ ማስፈለጉም ተገልጿል። በመሆኑም ፖሊሲና ስትራቴጂው አግባብነት፣ ጥራት፣ ተደራሽነትና ፍትሃዊነት፣ የፈጠራና ቴክኖሎጂ ሽግግር፣ የሳይንስና ባህል ግንባታ፣ መሰረተ ልማትና የሰው ኃይል ግንባታ የሚሉትን ጉዳዮች ዋና ዋና ቁልፍ ተግባራት መደረጉ ተገልጿል። ከዚህ ቀደም የነበሩት አሰራሮች በቴክኖሎጂ የተደገፉ ባለመሆናቸው አመርቂ ውጤት እንዳላመጣ ተገልጾም ሰነዱ ለጥራት አግባብነትና ቴክኖሎጂ ትኩረት መስጠቱም ተመላክቷል። ኢዚያ ነው የዘገበው። ክብሯን ተመልካቾቻችን እየተከታተላችሁ የምትገኙት ከፕራይም ሚዲያ ወደ እናንተ የሚደርሰውን ዜና ፕራይም ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች ከመሸጋገራችን በፊት የቢዝነስና የአየር ትንበያ ዘገባዎች ተከታትለን እንመለስ።
ተመልካቾቻችን ዜና ፕራይም ቀጥሏል። አሁን ደግሞ ከውጭ ዳገኝናቸው መረጃዎችን እናልፋለን። ዩጋንዳ ለፕሬዝዳንታዊ ምርጫ ፉክክር የሚደረገውን ክርክር ላልተወሰነ ጊዜ አራዘመች። ለፕሬዝዳንታዊ ምርጫ የሚወዳደሩት እጩዎች ለሁለት ቀናት ለማድረግ የያዙትን የክርክር መርሃ ግብር መሰረዛቸውም ተነግሯል። ዛሬ ጀምር የነበረው የተፎካካሪዎች የክርክር መድረክ የተሰረዘው በፋይናንስ እጥረት መሆኑን መድረኩን የሚያዘጋጀው የሃይማኖት ተቋማት የጋራ ምክር ቤት ጠቅሶ የሀገሪቱ ሚዲያ ዘግቧል። በክርክር መድረኩ ከአስር በላይ እጩዎች ይሳተፉ የነበረ ሲሆን ይህም ለኮሮና ቫይረስ አጋላጭ መሆኑ መርሃ ግብሩ እንዲሰረዝ ያደረገ ሌላኛው ምክንያት ነው ተብሏል። በሀገሪቱ ውስጥ የሚደረገውን የምረጡኝ ዘመቻም ፖሊሲ እየከለከለ መሆኑን ተመላክቷል። ቻይና በአየር ንብረት ማሻሻያ የሚሸፈን አጠቃላይ የቦታ አስፋቷን 5.5 ሚሊዮን ስኩዌር ኪሎ ሜትር የሚያደርስ የማስፋፊያ ፕሮግራም ይፋ አደረገች። ከቻይና ስቴት ካውንስል የወጣው መረጃ ዋቢ አድርጎ ሲኤንኤን እንደዘገበው ቻይና በተሻሻሉ ምርምሮችና ቴክኖሎጂዎች እንዲሁም የደህንነት ስጋትን ታሳቢ ባደረገ ስራ በፈረንጆቹ 2025 የበለጸገ አየር ሁኔታ ማሻሻያ ስርዓት ባለቤት ትሆናለችም ብለዋል። በዚህም በቀጣዮቹ 5 ዓመታት በሰው ሰራሽ ዝናብ የሚሸፈነውን አካባቢ 5.5 ሚሊዮን ስኩዌር ኪሎ ሜትር ለማድረስ እንደሚሰራም ዘገባው አክሏል። ይህም ከአጠቃላይ የህንድ ቆዳ ስፋት 1.5 ስኩዌር ኪሎ ሜትር እጥፍ የሚሸፍን ስፋት መሆኑ ነው የተነገረው። ፕሮግራሙ የተፈጥሮ አደጋዎች የሚያደርሱትን ጥፋት መቀነስ፣ ከመጠን በላይ የሆነ ሞቃታማነትና ድርቅን መከላከል፣ የግብርና ምርታማነትን ማሳደግ እንዲሁም ለሰደድ እሳት አደጋዎች ምላሽ ለመስጠት ያግዛልም ተብሏል። ሲኤንኤን ነው የዘገበው። ተመራጩ የአሜሪካ ፕሬዝዳንት ጆ ባይደን ሁሉም አሜሪካዊ ለመቶ ቀናት የሚቆይ የአፍና የአፍንጫ መሸፈኛ ጭንብል እንዲያደርጉ ሊጠይቁ ነው። ባይደን በመጀመሪያዎቹ መቶ የነጩ ቤተ መንግስት ቆይታቸው ወቅት ሁሉም አሜሪካዊ የአፍና አፍንጫ መሸፈኛ ጭንብሎች እንዲያደርጉ እንደሚጠይቁ ለሲኤንኤን ተናግረዋል። ባይደን አክለውም በሁሉም የአሜሪካ የመንግስት ተቋማት ውስጥ የአፍና አፍንጫ መሸፈኛ ጭንብል እንዲደረግ እንደሚያዙም ገልጸዋል። አሜሪካውያን ለሁሉም ሳይሆን ለመቶ ቀናት ብቻ የአፍና አፍንጫ ጭንብል እንዲያደርጉ ነው የምጠይቀው ያሉት ተመራጩ ፕሬዝዳንት፣ ይህም ከክትባቱ ተስፋ ጋር ተዳምሮ በወሳኝ መልኩ የቫይረሱን ስርጭት ቀንሷልም ብለዋል። ይሁንና የህግ ባለሙያዎች ፕሬዝዳንቱ ጭንብሎች እንዲደረጉ የማዘዝ ህጋዊ ስልጣን የላቸውም በማለትም ተቃውመዋል። ባይደን በበኩላቸው እሳቸውም ሆነ ምክትላቸው ካማላ ሃሪስ ጭንብሎችን በማድረግ ምሳሌነታቸውን እንደሚያሳዩ ተናግረዋል። ቢቢሲን የዘገበው በመጨረሻም የቀድሞዎቹ የአሜሪካ ፕሬዝዳንቶች ባራክ ኦባማ፣ ጆርጅ ቡሽ እና ቢል ክሊንተን በቴሌቪዥን መስኮት እየታዩ የኮቪድ-19 ክትባትን ለመውሰድ ቃል ገቡ። ሶስቱ የቀድሞ መሪዎች ክትባቱ በአሜሪካ መድኃኒት ቁጥጥር ባለስልጣን ፈቃድ ካገኘ በኋላ ክንዳችንን ለመስጠት ተዘጋጅተናልም ብለዋል። ኦባማ፣ ቡሽ እና ክሊንተን የኮቪድ-19 ክትባት በጤና ሙያ ጥርሳቸውን የነቀሉ ሰዎች ይሁንታን ካገኙ በኋላ ነው የሚከተቡት። የቀድሞዎቹ መሪዎች ይህን ለማድረግ የቆረጡት ህዝቡ በክትባት ላይ ያለው የዋዠቀ እምነት እንዲጸና በማሰብ ነውም ተብሏል። አሜሪካ እስካሁን ድረስ ምንም አይነት ክትባት ለገበያ እንዲውል አልፈቀደችም። ነገር ግን በሚቀጥሉት ሳምንት ሞደርና እንዲሁም ፋይዘር የተባሉት ክትባቶች ምርመራ ውሳኔ ታሳልፋለች ተብሎ እንደሚጠበቅም ቢቢሲ ዘግቧል። ክቡራን ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ የሚደርሰው ዜና ፕራይም አላለቀም። አሁን ደግሞ ለጊዜው ያዘጋጀነውን የዕለቱን ስፖርት ዘገባዎች ተከታትለን እንመለስ።
በትግራይ ክልል የተካሄደ የሚገኘው የህግ ማስከበር ዘመቻ አስመልክቶ የተሳካይ ዲፕሎማሲ ስራዎች መሰራታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቀዋል። በትግራይ ክልል የተጎዱ መሰረተ ልማቶችን በመጠገን ትምህርት ለማስጀመር 50 ሚሊዮን ብር በጀት መያዙን የትምህርት ሚኒስቴር አስታውቋል። ተመራጩ የአሜሪካ ፕሬዝዳንት ጆ ባይደን ሁሉም አሜሪካዊ ለመቶ ቀናት ያፍና ፍንጫ መሸፈኛ ጭንብል እንዲያደርጉ ሊጠይቁ ነው። ክብሯን ተመልካቾቻችን የለቱ ዜና ፕራይም እኛን ይመስላሉ። አብራችሁን ስለነበራችሁ ጅግና መሰግናለን። ከቀሪ የፕራይም ዝግጅቶች ጋር ሰናይ ቆይታ። ዘላለም መልሉ ነበርኩኝ። ጤና ይስጥልኝ።